ሰላም ውድ የድንክ ቲቪ ቤተሰቦች፣ የዛሬ ሆስታችሁ ባቲ ነኝ። ዛሬ የምንገኘው በመሃል ኃይለ ጋርመንት አፍሪካን ሲዲሲ አጠገብ የሚገኝ ላግዠሪ ቤት ነው። ኑ ላሳያችሁ። ሙሉ ግቢው እንደምናየው በ600 ካሬ ያረፈ ነው። እዚህ ጋር ደግሞ we have parking ከ5 ከ6 መኪና ፓርክ ሊዝ ይችላል። and እዚህ ጋር ደግሞ we have a tanker የ7000 እና ላይ ደግሞ የ3000 ትልቅ ታንከር አለን። እንዲሁ ደግሞ ቤቱ በጣም ዘመናዊ የሆነ ጀነሬተር የራሱ አለ። ይሄ ቤት እንግዲህ 13 bedroom 11 bathroom 2 full kitchen 4 living room 2 balcony and 1 terrace ያለው ነው። እኔ ለማየት በጣም ጓጉቻለሁ፣ ለእናንተም ነው ላሳያችሁ። ለምናየው ቤቱ በጣም ነው የሚያምረው። እኔ አዚ ጋይስ ካን ሲ ከቤቱ ሴራሚክ ጀምሮ እስከ ክራውን ሞልዲንጉ ኢስ ኦል ኢምፖርትድ ፍሮም ዱባይ ኤን ኦልሶ የቤቱ ስታንዳርድ በአሜሪካን ዩሮፒያን ስታይል የተሰራ ነው። ኤን በቀኝ በኩል ዊ ሃቭ አ ዳይኒንግ ሩም፣ በግራ በኩል ዊ ሃቭ አ ሊቪንግ ሩም። አሁን ሊቪንግ ሩም ነው ማሳያችሁ፣ ተከተሉ። ሶ ዲስ ኢዝ አወር ሊቪንግ ሩም። አዚ ጋይስ ካን ሲ በጣም ትልቅ ነው። ኤን ኦልሶ እዚ ጋ ዊ ሃቭ አ ቢግ ዊንዶው ሄር ናቹራል ላይት የሚገባበት። ይሄ ክፍል የምንጠቀምበት እንግዲህ እንግዳ ሲመጣ ከቤተሰብ መሰብሰብ ከፈለግን፣ ይሄ የመጀመሪያ ሊቪንግ ሩማችሁ ነው። አሁን ወደ ዳይኒንግ ሩም ወስዳችሁ ነው። ይሄ ዳይኒንግ ሩማችን ነው። ልክ እንደ ሊቪንግ ሩሙ ኢትስ ቬሪ ብራይት። እዚህ ጋር ናቹራል ላይት ቢገባበት ትልቅ ዊንዶው አለው። ኤን ኦልሶ እዚህ ጋር ዊ ሃቭ ላይክ እስከ 6 ሰው ሊዝ የሚችል ከፋሚሊ ጋር መሰብሰብ ከፈለግን በዓል ለማክበር ምናምን እንጠቀምበታለን። ባይ ዘ ወይ እዚህ ቤት ያለው ሙሉ እቃ ከቀስተ ደመና ስፖንሰር የተደረገ ነው። ቀስተ ደመና ቴንክ ዩ ፎር ስፖንሰሪንግ። እንኳን ደህና መጡ። አሚባራ ፕሮፐርቲስን ስለመረጡ እናመሰግናለን። ይዘንልዎት የመጣናቸውን ልዩ አማራጮች ይመልከቱ። ይህ ከኢንቨስትመንትም በላይ ስሞ የሚጠራበት ጥሪት ሀብቶ ነው። ወደኛ ሲመጡ ሂደቱ በአይኖ በብረቱ እንዲመለከቱ እኛው ራሳችን ወደ ሳይቶ እንወስዶታለን። በግዝፈትም ሆነ በጥራት እንዲህ አይነት ሪል ስቴት አይተው እንደማያውቁ ስነግሮ በኩራት ነው። ወደ ዋና መስሪያ ቤታችን ሲመጡ በፍቅር እጃችንን ዘርግተን እንቀበሎታለን። የግዢ ሂደቱን በማቅለል ማወቅ የሚፈልጉትን መረጃ አሰናድተናል። በስተመጨረሻም የነገ ማረፊያውን በአሚባራ ለማድረግ ስለፈቀዱ እያመሰገንን ቁልፉን በደስታ እናስረክቦታለን። በሀገሮት ምድር ከሚገኘው ተመራጭ የሪል ስቴት መንደር ውስጥ የቤት ባለቤት ስለሆኑ እንኳን ደስ ያሉት። አሚባራ ፕሮፐርቲስ በልዩነት የተገነባ። So, this is our beautiful open kitchen. As you guys can see, the vintage vibe no yallako. And also we have a built-in microwave here and also oven. Oven gun ihenya bichha idellem yallen. We have an additional big oven here kan stovuga. And it's all imported from Italy. Kitchen look inde gaban fridge yet no yallachu no yallachu. Nu lasayachu. So as you guys can see, this is our fridge. እንደምታዩት በጣም ትልቅ ነው። ብዙ ግሮሰሪ ሊይዝ ይችላል። የራሱ ደግሞ ትልቅ ፍሪዘር እዚህ ጋር አለው። አሳ፣ ስጋ ፍሪዝ ማድረግ ከፈለግን ይሄን መጠቀም ይችላል። So, እዚህ ጋር we have a cabinet ሳናስቀምጥበት and also ብዙ drawer አለን እዚህ ጋር ሹካ፣ ቢላ ምናስቀምጥበት and also we have a island counter here. ይሄ የምንጠቀመው ደግሞ ኮክቴል መስራት ከፈለግን ፍሩት ማቅረብ ከፈለግን we can use this ጧት ተነስተን ደግሞ ቁርስ ሰርተን እዚህ ጋር ማቅረብ እንችላለን። ኪችኑ ይሄኛው ብቻ አይደለም። we have a traditional kitchen here. ኑ ላሳያችሁ። ሰው ከኦፕን ኪችናችን ልክ እንደወጣን እዚህ ጋር ዊ ሃቭ ዘ ትራዲሽናል ኪችን ሄር። ኪችኑ እንደምናየው በጣም ነው የሚያምረው። ነጭ በነጭ ነው ያለቀው። ስፔስም በጣም አለው፣ በጣም ሰፊ ነው። ኤን ኦልሶ ዋና ዋና ምግብ የምንሰራበት እዚህ ጋር ነው። ይሄ ቤት ሶስት ደረጃ ነው ያለው። እዚህ ጋር ለሰራተኛ የምንጠቀምበት ደረጃ ነው። ኤን ዲስ ኢዝ አወር ሰከንድ ስቴርስ እስከ መጨረሻ ድረስ የሚወስደን። ኤን ኦልሶ ዊ ሃቭ ኤ ሜን ስቴርስ ሄር።
So this is our hallway እንደምታዩት በጣም ትልቅ ነው እዚህ ጋር ፑል ማድረግ እንችላለን ከጓደኞቹ ጋር ጌም መጫወት ከፈለግን and also as a second dining room መጠቀም እንችላለን አሁን ደግሞ master bedroomን አሳያችኋለሁ So this is the master bedroom እንደምታዩት በጣም ትልቅ ነው space አለው and we have a big bed here So, አልጋው ሜትር ከ80 ነው ግን ሩሙ ትልቅ ስለሆነ ከሱ በላይ አልጋ ማስገባት ይችላል እዚህ ጋር ደግሞ we have a big window here natural light ሚገባበት አሁን ደግሞ የማስተር master bedroom master bathroom ላሳያችሁ ነው So, this is the master bathroom ለምታዩት በጣም ነው የሚያምረው and we have a jacuzzi here ስራ ውላችሁ መጣችሁ እዚህ jacuzzi ጋር relax ማድረግ ትችላላችሁ and also jacuzzi የራሱ speaker አለው and it also have its own beautiful lights ይሄ መጠቀም ካልፈለግን ደግሞ we have a regular shower here አሁን ደግሞ let me show you my favorite part about this bathroom ሲንኩ እንደምታዩት በጣም ነው የሚያምረው እኔ በጣም ነው የወደድኩት it's very goldish and beautiful የራሱ cabinet አለው it have its own drawers ባልና ሚስት ሆናችሁ always his and hers ከፊት ለፊቴ ደግሞ we have a toilet አሁን ደግሞ walking closet ላሳያችሁ so walking closet እንደምታዩት በጣም ትልቅ ነው space አለው so me personally as a girl ለልብሶቼ በጣም ትልቅ space እንዲኖረኝ ፈልጋለሁ and I feel like this is big እንደምታዩት it has its own drawers here የራሱ ትልቅ ትልቅ cabinet ከላይ አለው this is a beautiful dressing room so ground floor እንዳየነው ይሄ ይመስላል አሁን ደግሞ first floor ወስዳችኋለሁ ተከተሉኝ ቀደም እንዳልኳችሁ ቤቱ 3 ደረጃ ነው ያለው ይሄኛው ከሌላው ለየት የሚያርገው በስፓይራል ዲዛይን የተሰራ ነው so first floor እንግዲህ 5 bedroom 1 living room anterior room እና አነስ ያለ kitchen ነው ያለው መጀመሪያ ማሳያችሁ ሲኒማ ቤቱ ነው so this is our cinema room ዳሚና ሁድ ዊኬንድ ከስራና ጻብተውንበት ጊዜ ሲኒማ መሄድ አይጠበቅባችሁም like you have your own theater in your own room አሁን ደግሞ እናሳያችሁ ከፈርስት ፍሎር ያለው አንደኛ ክፍል ነው ይሄኛው ክፍል እኛ እንግዳ ሲመጣ የሚያሳርፍበት ነው ያረግነው ግን እናንተ ከፈለጋችሁ as an office or as a game room መጠቀም ትችላላችሁ አሁን ደግሞ ሁለተኛ ቤድሩም ላሳያችሁ this is one of our beautiful rooms እንደምታዩ በጣም ትልቅ ነው space አለው and also it have its own bathroom in a walk-in closet እዚህ ጋር ደግሞ we have a big window here and also we have a balcony so this is the balcony so እዚህ ጋር ጠዋት ስትነሱ ኮፊያችሁ ይዛችሁ ምናምን fresh air መቀበል ትችላላችሁ እንደዚህ አይነት አንድ ተመሳሳይ ክፍል አለን ለሁለቱም ያገናኘው ደግሞ አነስ ያለ ኮሪደር አለው ከነ ባልክኒው ጋር ባልክኒው ነው ላሳያችሁ so this is the balcony እዚህ ጋር ሆነን መጻፍ ከፈለግን መንበብ ከፈለግን ይሄ ባልክኒ መጠቀም እንችላለን ስንገባ ያየነው ቼንለር ደግሞ እዚህ ጋር ሆነን በቅርበት ማየት እንችላለን so this is our third bedroom ይሄኛው ቤድሩም እንግዲህ ከዛኛው ጋር ተመሳሳይ ነው ከዛኛው ሚለየው እንግዲህ it has its own big balcony ነው ላሳያችሁ so this is our balcony እዚህ ጋር ቁጭ ብለን fresh air መቀበል ከፈለገን or ምሳ እዚህ ጋር መብላት እንችላለን እንኳን ደህና መጡ አሚባራ ፕሮፐርቲስን ስለመረጡ እናመሰግናለን ይዘንልዎት የመጣናቸውን ልዩ አማራጮች ይመልከቱ ይህ ከኢንቨስትመንትም በላይ ስሙ የሚጠራበት ጥሪት ሀብቶ ነው ወደኛ ሲመጡ ሂደቱ በአይኑ በብረቱ እንዲመለከቱ እኛው ራሳችን ወደ ሳይቶ እንወስዶታለን በግዝፈትም ሆነ በጥራት እንዲህ አይነት ሪል ስቴት አይተው እንደማያውቁ ስነግሮ በኩራት ነው ወደ ዋና መስሪያ ቤታችን ሲመጡ በፍቅር እጃችንን ዘርግተን እንቀበሎታለን
የግዢ ሂደቱን በማቅለል ማወቅ የሚፈልጉትን መረጃ አሰናርተናል። በስተመጨረሻም የነገ ማረፊያውን በአሚባራ ለማድረግ ስለፈቀዱ ያመሰግነን ቁልፎን በደስታ እናስረክቦታለን። በሀገሩት ምድር ከሚገኘው ተመራጭ ሪል ስቴት መንደር ውስጥ የቤት ባለቤት ስለሆኑ እንኳን ደስ ያሉት። አሚባራ ፕሮፐርቲስ በልዩነት የተገነባ። አሁን ደግሞ ወደ ፎርስ ቤድሩም ልውሰዳችሁ። So this is our fourth bedroom. እንደምታዩት በጣም የሚያምር አልጋ አለው and also የራሱ bathroom እና walk-in closet አለው። እንደገኘው እንግዲህ ፈርስት ፍሎር ጋር ያለው ሊቪንግ ሩም ነው። ሊቪንግ ሩሙ እንደምታዩት በጣም ነው የሚያምረው። This one's my favorite by the way. It's very bright and beautiful. In your living room, ለየት የሚያርገው ነገር ደግሞ እዚህ ጋር የራሱ ኪችን አለው። This part we can use it as a kitchen or as an open bar. አሁን ደግሞ አምስተኛው ቤድሩሙ ላሳያችሁ። So, this is the bedroom. ይሄ ቤድሩም ደግሞ እንደምናየው በጣም ነው የሚያምረው። የራሱ ናቹራል ላይት የሚገባበት እዚህ ጋር አለ። እንደተለመደው ደግሞ የራሱ ባዝሩም እና ዋኪን ክላዘት እዚህ ጋር አለ። አሁን ደግሞ ወደ ሰከንድ ፍሎር ከመሄዳችን በፊት እዚህ ጋር አዚ ስቶር ኦር የሰራተኛ መኝታ ቤት የምንጠቀምበት ክፍል አለ። የራሱ ደግሞ ባዝሩም አለው። ሶ ከቤቱ the brightest part የሚባለው ይሄኛ ነው። ለምን ካላችሁም it have a big window here and also ጣራው በመስታወት የተሰራ ነው። አሁን ደግሞ የምንገኘው second floor ላይ ነው። እዚህ second floor ያለ እንግዲህ 3 bedroom, 3 bathroom, 2 living room, 2 kitchen ነው። ደግሞ ትልቅ የራሱ ቴራስ አለው። በኋላ እናያለን። መጀመሪያ ግን ልክ እንደመጣን እናገኘው እዚህ ጋር we have a bedroom. So, ይሄ መኝታ ቤት we can use this as kids bedroom. የራሱ ደግሞ አነስ ያለ closet አለው። ሽንት ቤቱ ደግሞ እዚህ ጋር ይገኛል። እኛ ክፍልኛ sofa እና TV አስገብተን እንደ living room ተጠቅመናል። እናንተ ደግሞ as a gym or የልጆች መጫወቻ as a decor መጠቀም ትችላላችሁ። ወደ ሁለተኛ መኝታ ቤት ስንሄድ ደግሞ እዚህ ጋር አንድ አነስ ያለ ክፍል አለን። እዚህ ጋር ስንመጣ ደግሞ we have an open kitchen here። እዚህ ጋር ካቢኔት ማድረግ እንችላለን or dining table ማስገባት እንችላለን። This is our third bedroom. እንደምታዩት ይሄ ሰፋ ያለ ነው። It have its own bathroom and a walk-in closet. This is the living room. እንደምታዩት በጣም ነው የሚያምረው። አሁን ደግሞ ቴራስ ላይ ነው የምንገኘው። እንደምታዩት በጣም ትልቅ ነው። እዚህ የፈለግነው አይነት ኢቨንት ወይም ትልቅ ድግስ እዚህ ማዘጋጀት እንችላለን። almost 300 people so ሊዝም ይችላል። and also I have 180 degree view from here. እንደምታዩት ደግሞ የመሸ ሲሄድ ላይቱ በጣም ነው የሚያምረው። ቪውም በጣም ደስ ይላል። and also you can get fresh air from here. የዛሬ ውላችን እንግዲህ ይሄ ይመስላል። ቤቱ ምን ያህል እንደሚያምር አይተናል። እኔ በጣም ነው የወደድኩት። እናንተም እንደወደዳችሁ ተስፋ አርጋለሁ። ክራይት ከፈለጋችሁ you can reach us out with the contact down below. የዛሬ ሆስታችሁ ባቲ ነኝ። Don't forget to like, share, subscribe Dink TV. ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቻው።